በኦሮሚያ ክልል ሁከት በማስነሳት ወንጀል ተጠርጥረው ሰኔ 30 ቀን 2012 ዓ.ም ምረት በቁጥጥር ስር የዋሉት አቶ ደጀኔ ጣፋ እስካሁን ምንም ክስ ሳይመሰረትባቸው በእንግልት ላይ መሆናቸውን ባለቤታቸው ወይዘሮ አሰለፈች ሙላቱ ተናግረዋል። መጀመሪያ አሽዋ ሜዳ የሚባል ኦሮሚያ ፖሊስ መጥቶ ይዞት የወሰደበት ቦታ ነበር። ከዛ ደግሞ ወደ ማከላዊ፣ ከዛም ደግሞ ትምህርት ቤት ወሰዱት። የተለያየ ቦታ ነበር ሲያደርጉት የነበረው። ያቄም የለም ክስም የለም። ከቤት እንደተወሰደ እንደተቀመጠ ነው ያለው። የዋስትና መብት እንደተጠበቀ ነው የከፈል ነው። ዳኞቹ ወዲያው ፈርመዋል እንዲለቀቅ። እነሱ ግን ያወስደው ከፍተኛ ፍርድ ቤት ላይ ይግባኝ ጠይቀዋል። ፌደራል ፖሊስ ምርመራውን አጠናቆ ለአቃቤ ሕግ መስጠቱን ተከትሎ ተጠርጣሪዎች ጉዳያቸውን ከውጭ እንዲከታተሉ የተሰጠው መብት ውድቅ መሆኑን ተከትሎ ነሐሴ 19 በከፍተኛ ፍርድ ቤት በዋለው ችሎት አቃቤ ሕግ ክስ ለመመስረት 15 ቀን ቢጠይቅም የተጠረጠሩበት ጉዳይ የዋስትና መብት የሚያስከለክል አይደለም ብለን ተከራክረናል የሚሉት ደግሞ ጠበቃቸው አቶ ደጀኔ ፍቃዱ ናቸው። ወንጀል መቅጫ ስነ ስርዓት አንቀጽ 109 ላይ የሰፈረው ነገር በዚህ ደረጃ ላይ መነሳት ያልነበረበት ጉዳይ ነበረ። ፍርድ ቤት ይህንን እኛ በፈረምነው መከራከሪያ መሰረትም ያው አቃቤ ሕግ የጠየቀውን ውድቅ አድርጎ የዋስትና መብቱን ተጠብቆላቸው ነበረ። ከፍተኛ ፍርድ ቤትም ጉዳዩ ያስቀርባል አያስቀርም ሳይል በጅምላው ነሐሴ 25 በስር ፍርድ ቤት የተሰጠ የዋስትና መብቱ ታግዶ ይቆይና እስከዛ አቃቤ ሕግ ቻርጁን ፍሬም አድርጎ ለተከሳሾች ያድርስ ብሎ ነው። እስከዛ ድረስ ግን በስር ፍርድ ቤት የተሰጠ ትዕዛዝ በዋስትና ይለቀቁ የተባለው ታግዶ ይቆይ በማለት ነው ብይን የሰጠው ማለት ነው። አቃቤ ሕግ ክሱን ቻርጁን እስከሚያመጣ ድረስ ተጠርጣሪዎቹ በፖሊስ ቁጥጥር ስር መቆየት አለባቸው የሚል የሕግ ድንጋጌም የለውም። ተመሳሳይ ሁኔታዎች በአባላቶቹና አመራሮቹ ላይ ደጋግሞ እንደሚስተዋል የሚከሰው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በሊቀመንበሩ ፕሮፌሰር መረራ ጉድና በኩል ለዶይቼ ቬለ እንደተነገረም ከሳምንታት በፊት በዋስትና መብት እንዲወጡ የተወሰነላቸው አለመውጣታቸውን ይገልጻሉ። ብዙ ቦታ ሰዎች ይታሰራሉ። ፍርድ ቤትም ሲለቅ ደግሞ ፖሊስ አለቅም ይላል። ለምሳሌ ሀረር ላይ ማዕከላዊ ኮሚቴ አባል የሆነና ሪፍት ቫሊ ዩኒቨርሲቲ የሚያስተምር የቢሮችን ኃላፊ ፍርድ ቤት ለቆ ፖሊስ አለቅ ማለት ተብሎ ተነግሮኛል። ፍርድ ቤት በዋስትና መብት ለቆ ፖሊስና አቃቤ ሕግ ይዘው መቆየት የሚችሉበት መብትም ሆነ አግባብ እንደሌለ የሚያረጋግጡት የፌዴራል ጠቅላይ አቃቤ ሕግ ምክትል ዋና ጠቅላይ አቃቤ ሕግ አቶ ፍቃዱ ጸጋ ትዕዛዙን የሰጠው ፍርድ ቤት ተፈጻሚነቱንም ይከታተላል ነው የሚሉት። የእነ አቶ ደጀኔ ጣፋ ጉዳይ ወደ ከፍተኛ ፍርድ ቤት ይግባኝ ተጠይቆበት የዋስትና ውሳኔው የተሻረ መሆኑንም በማስረዳት የፍርድ ቤትን ትዕዛዝ አለማክበር ራሱ ጥፋት ነው። በዳኛው በራሱ ክስ መክሰስ ሳያስፈልገው ትዕዛዜን አላከበርክም ብሎ መቅጣት የሚችልበት ህግን ያለን እና በዋስትና መብታቸው ተከብሮ አልተለቀቁም ሳይሆን የሚባለውም ይግባኝ ጠይቁበት ነው። ይግባኝ ሰሚ ፍርድ ቤት ደግሞ የመሻር መብት አለ። የኔ ደጀኔ ለምሳሌ ብትወስድ ፖሊስ ምርመራ ጨርሷል። ተጠቃሚ የመክሰሻ ጊዜ ጠየቀ። የስር ፍርድ ቤት ግን የመክሰሻ ጊዜ አልሰጣቸውም፣ በዋስትና ይለቀቁ አለ። ይሄ ህጋዊ አካሄድ ስላልሆነ በፍርድ ቤቱ ትዕዛዝ ላይ ቅሬታ ስላለ ይግባኝ ጠየቅ። ይግባኝ ሰሚ ፍርድ ቤት ልክ ነው፣ ጊዜ ሊሰጠው ይገባ ነበረ። በዋስትና መለቃቃቸው ስህተት ነው፣ እስከ 25 ክስ መስርቱ ብሎ ትዕዛዝ ሰጠ። አቶ ደጀኔ ጣፋ ከዚህ ቀደም በኮሮና ቫይረስ መያዛቸው ሳይረጋገጥ ወደ የካ ኮተቤ ሆስፒታል ተወስደዋል የሚሉት ባለቤታቸው ወይዘሮ አሳለፈች ሙላቱ በዚያ የተደረገላቸው ነገርም እንዳልነበረ ያነሳሉ። ጠበቃቸው አቶ ደጀኔ ፍቃዱ በበኩላቸው አቶ ደጀኔ ጣፋ አልታመምኩም ማለታቸውን አስታውሰው ፖዚቲቭ ለመሆናቸው ግን የሕክምና ማስረጃ ለፍርድ ቤት ቀርበው እንደነበር አረጋግጠዋል። ማቆያ ነበር መሄድ የነበረበት ሲጠረጠሩም፣ ዶክተሩ ካየው በኋላ ከየትኛውም ቫይረስ ንጹህ ነው ብሎ ነው ለእኛ የጻፈልን። ከዛ ከአስር ቀን በኋላ ነው እንግዲህ ከዛ ያስወጡት። ፍርድ ቤት ፕሮፌሰር ጤና ኢንስቲትዩት መብራሪያ እንዲሰጥ ጠይቆት ነበር። ፖዚቲቭ መሆኑን የሚያሳይ የላብራቶሪ ውጤት አቅርቦታል። ምክትል ጠቅላይ አቃቤ ሕግ አቶ ፍቃዱ ጸጋም የፍትህ ስርዓቱን ለማዘመን ለአስተያየት ክፍት መሆናቸውን ያነሳሉ። ሌላም ኬዝ ባይ ኬዝ እንዲከተባ ጠየምጣና ስህተት ካለ ኤኒ ታይም ይህን ስርዓት የማስተካከል ኃላፊነት አለብን። እዚህም እዚያም ጎደሎ ነገሮች ካሉ ጥቆማዎች ይምጡ። ለዶይቼ ቬለ ዲደብሊው ለተጠናቀረው ዘገባ ስዩም ጌቱ ነኝ፣ አዲስ አበባ።